ያ ሳሒበል ሀም፣ አንተ የጭንቀት ባለቤት ሆይ፣ ኢነል ሀመ ሙንፈሪጁን፣ ጭንቀት እኮ ተወጋጅ ነው። አብሽር ቢልኸይሪ ፈኢነል ፋሪጅ አላህ፣ ጭንቀትን የሚያስወግደው እኮ አላህ ስብሓነ ወተዓላ ነው። በመልካም ነገር ተበሰር። አልየእሱ የቅጠዑ አሕያነን ቢሳሒቢህ፣ ተስፋ ማድረግ የሚባለው ነገር እኮ በዛ በባለቤቱ ላይ የሆነ ሰዓት ላይ ይወገዳል። ላተይአሰነ ፈኢነል ካፊ አላህ፣ ተስፋ አትቁረት፣ ምክንያቱም በቂህ አላህ ስብሓነ ወተዓላ ነው። አላሁ ዩሕዲሱ ባዕደል ዑስሪ መይሰረተን፣ ከጭንቀትና ከችግር በኋላ እኮ አላህ ስብሓነሁ ወተዓላ ገር የሆነ ድሎት ያመጣልሃል። ላተጅዘዐነ ፈኢነ ሳኒዕ አላሁ፣ አትድከም፣ ሰሪው እኮ አላህ ስብሓነሁ ወተዓላ ነው። ፈኢዛ ቡሊተ፣ በምትፈተን ሰዓት እኮ ፈቲቅ ቢላሂ ወርዳ ቢህ፣ በአላህ ስብሓነሁ ወተዓላ እርግጠኛ ልትሆን ይገባል። በዛ ፈተናም መውደድ ይኖርብሃል። ኢነ ለዚ የክሽፉ ልበልዋ ሁወላሁ፣ ችግርን መከራን እኮ የሚያስወግደው ያ አላህ ስብሓነሁ ወተዓላ ስለሆነ። ወላሂ ማለከ ገይሩላሂ ምን አሓድን፣ በአላህ ይሁንብኝ ከአላህ ውጭ እኮ አንድም ሰው ሊኖርህ አይገባም፣ አንድ ፍጡር እንኳን አይኖርህም። ፈሐስቡከ ላሁ ፊ ኩልን ለከ ላሁ፣ አላህ በቂህ ነው፣ በማንኛውም ነገር ላይ ደግሞ ላንተ አላህ አለለህ። ያ ሳሒበል ሀሚ ኢነል ሀመ ሙንፈሪጅ፣ አንተ የጭንቀት ባለቤት ሆይ ይሄ ጭንቀት እኮ የሚወገድ ነገር ነው። አብሽር ቢልኸይሪ ፈኢነል ፋሪጅ አላሁ፣ አይዞህ በመልካም ነገር፣ ያንን ጭንቀት የሚያስወግደውም አላህ ስብሓነሁ ወተዓላ ነው። አልየእሱ የቅጠዑ አሕያነን ቢሳሒቢህ ላተይአሰነ ፈኢነል ካፊ አላሁ አላሁ ዩሕዲሱ ባዕደል ዑስሪ መይሰረተን ላተጅዘዐነ ፈኢነ ሳኒዕ አላሁ ፈኢዛ ቡሊተ ፈቲቅ ቢላሂ ወርዳ ቢህ ኢነ ለዚ ዩክሽፉ ልበልዋ ሁወ ላሁ ወላሂ ማ ለከ ገይሩ ላሂ ምን አሓድን ፈሐስቡከ ላሁ ፊ ኩል لك الله الله